እሺ እዚህ ላይ ምን ለማስተካከል ፈልጌ ነው እዚህ ጋር ሎዳችን ላይ ሴቭ ብናደርግበት ሰዓት ብሪጅ ላይ እዚህ ጋር ሎዳችን ውስጥ ምንድን ነበረ ሳይድ ዊክ ያለው ዳይድ ብሎ የተቀመጠው ዳይድ ሳይሆን ፔዴስትሪያን ሎድ የሚለውን ጋር ሞዲፋይ ማድረግ ይጠበቅበታል። ፔዴስትሪያን ላይ የሚል አለ እዚህ ላይ ለምን ሳይድ ዊክ ማለት ሰዎች ስለሆነ የሚንቀሳቀሱበት የፔዴስትሪያን ላይቭ ሎድ በሚለው ጋር መግባት ይጠበቅበታል ማለት ነው። ፔዴስትሪያን ላይ የሚል አለ እዚችን ጋር ክሊክ በማድረግ ሞዲፋይ ማድረግ ይጠበቅብናል ማለት ነው ሳይድ ዊክ የምትጠባቀ በመቀጠል ደግሞ ሎድ ኮምቢኔሽናችን ባይ ዲፎልት ፕሮግራም ባለው ሎድ ኮምቢኔሽን መጠቀም እንችላለን። እሱን እንዴት ነው ማድረግ የምንችለው? እዚህ ጋር ላይ ዲዛይን ውስጥ እንደገባን እኛ ባይ ዲፎልት የሰራናቸው ኮምቢኔሽኖች አሉ። ኮምቢኔሽኑን ብለን ይሄን ሞዲፋይ አድርገን ብንመለከተው ኖርማሊ በዳይድ ሎዶች ብቻ ነው ያስገባነው። ሙቪንግ ሎድ እንኳን አላስገባንም ማለት ነው። ቀጥታ ትራክ ሎድ አላስገባንም፣ ሙቪንግ ሎድ አላስገባንም። ጀስት ዝም ብለን ነው ያስቀመጥነው ሙቪንግ ሎድ ይሄን ሞዲፋይ አድርገንም እንጂ ራሱ ሙቪንግ ሎድ ነው እና በዳይድ ሎዶች ብቻ ነው አሳይን አድርገን ያስቀመጥነው እኛ ማለት ነው። ስለዚህ ዳይድ ሎድ እና ፔዴስትሪያን ሎድ ብቻ ጭምር ማለት ነው። እዚህ ጋር ላይ ግን ዲዛይን ውስጥ በመግባት ሞዲፋይ ማለት ሎድ ኮምቢኔሽናችን ጄኔሬት ማድረግ እንችላለን። አሽቶ በተቀመጠው በዩናይትድ ስቴትስ በተቀመጠው ሎድ ኮምቢኔሽን በዛ ላይ ማውጣት እንችላለን ማለት ነው። እዚህ ጋር ላይ የምንጠቀመው አሽቶን ሜተድ ስለሆነ እኛ ቀጥታ በዚህ በዲፎልት ባለው ሎድ ኮምቢኔሽን ራሱ አናላይዝ ዲዛይናችን መስራት እንችላለን ማለት ነው። እሱ እንዴት እናደርጋለን? ሎድ ኮምቢኔሽን ከምትለው እዚህ ላይ እቺ ጋር ሾው ሎድ ኮምቢኔሽን ፎር የምትላለች እቺን ክሊክ ስናደርጋት ይሄንን ያመጣልናል። ይሄንን ስናመጣ አድ ዲፎልት ኮምቢኔሽን አለ። ዲፎልት ኮምቢኔሽናችን ስናበራ ስለ ሶስት ነገር ያስመርጠናል። ብሪጅ፣ ስቲል ፍሬም እና ኮንክሪት ፍሬም። ፍሬም የምንላቸው ለፍሬም ስትራክቸሮች ሲሆን ነው። እኛ ብሪጅ ስለሆነ የምንሰራው ብሪጅ የሚለውን ነገር ከሰራን በኋላ አሜንድመንታችን ይሄንን ኮንክሪት ገርደር ነው እየሰራን ያለነው። እኛ ኮንክሪት ስቲል ሳይሆን ኮንክሪት ነው። ስለዚህ ኮንክሪት የሚለውን አብርተን እዚህ ጋር ሴት ሎድ ኮምቢኔሽን ዳታ የምትለውን ስናበራ እኛ እዚህ ጋር ባይ ዲፎልት ያስቀመጥንለት አለ። እነዚህን ሎዶች ያውቃል። እዚህ ጋር ኤስኤ የሚለው ኤስኤ1 የሚለው ሙቪንግ ሎድ ነው። የተቀሩት ስታቲክ ሎዶች ናቸው። ፔዴስትሪያን ሎድም ሳይድ ዊክ የሚለው አለን። ጀስት በእነዚህ ውስጥ ምን ያደርግልናል? ሎድ ኮምቢኔሽናችን ይሰራልናል ማለት ነው። ሊሚት ስቴታችን ከስትሪንግ ዞን ጀምሮ እስከ ዲፕሬሽን ፋቲግ ዋን ድረስ ሙሉ ሎድ ኮምቢኔሽን ይሰራል። እኛ የማንፈልገውን ከዚህ ጋር ማጥፋት እንችላለን። በስትሪንግ ዞን ብቻ እንዲሰራን ከፈለግን ሁሉንም አንማርክ ማድረግ እንችላለን ማለት ነው። እዚህ ጋር ላይ ስትሪንግ ዞን ብቻ እንዲሰራልን ከፈለግን ስትሪንግ ዞን እና ሰርቪስ ዋንን ብቻ እንዲሰራልን ከፈለግን ጀስት በዚህ መልኩ ምን እንዲሰራልን እንፈልጋለን? በስትሪንግ ዞን እና በሰርቪስ ዋን ብቻ ሎድ ኮምቢኔሽናችን እንዲሰራልን ማድረግ እንችላለን። ኦር በሙሉ እንዲሰራልን ከፈለግን በሙሉ ደግሞ ሎድ ኮምቢኔሽን ባይ ዲፎልት እንዲሰራልን ማድረግ እንችላለን ማለት ነው። ስለዚህ እኛ በስትሪንግ ዞን በሰርቪስ ዋን ብለን ቼክ ካደረግንለት በኋላ ምን እናደርጋለን? ኦኬ ብለን ነው ስንወጣ ይሄንም ኦኬ ስንል ይሄን ሁሉ ሎድ ኮምቢኔሽናችን እንደዚህ አድርጎ በዚህ አይነት መልኩ ምን ያደርጋል? ያመጣልናል ማለት ነው። ኦር ጀስት ይሄን ደግሞ አጥፍተን እኛ የምንፈልገው በአይ ዲፎልት ባለው ሎድ ኮምቢኔሽናችን እዚህ ጋር ላይ በኮንክሪት ገርደር ነው። በመቀጠል ደግሞ የምንፈልገው በስትሪንግ ዞን ብቻ ነው ብለን ጀስት በስትሪንግ ዞን ብቻ አድርገን ኦኬ ብናደርግ ይሄም በዚህ አይነት መልኩ ብቻ ያለን ነገር ያመጣልናል። የመጀመሪያው ሎድ ኮምቢኔሽናችን ሞዲፋይ አድርገን ብንመለከተው ዳይድ ሎድ፣ ትራክ ሎድ እና አስፋልት እና ባሪር የምንለውን በእነዚህ አይነት መልኩ ሎድ ኮምቢኔሽናችን በፋክተሮቻቸው አሽቶ ባለው ፋክተር መልኩ አስቀምጦ በዚህ አይነት መልኩ ያመጣልናል። ስለዚህ ኦኬ ብለን እኛ ምን ማድረግ እንችላለን? በዚህ አናላይሳችን ድጋሜ ሰርተን መመልከት እንችላለን ማለት ነው። ስለዚህ በዚህ አይነት መልኩ ሎድ ኮምቢኔሽን ካመጣን በኋላ እዚህም ሳንነፋ አሽቶ ባለው ባስገባንለት ሎድ ታይፕ ሎድ ኮምቢኔሽናችን ስለሚመጣን ቼክ ማድረግ ይቻላል። አሽቶ ጋር በመሄድ የዚህ ሎድ ኮምቢኔሽን አይተን በሙሉ በፕሮግራሙ ስናመጣን ባሽቶ ስለሆነ ያስገባነው ሎድ ኮምቢኔሽናችን በዚህ መልኩ ማግኘት እንችላለን ማለት ነው። እዚህ ጋር ሙሉ ባለው ሎድ ኮምቢኔሽን ተጠቅመን እነዚህን ሎድ ኮምቢኔሽን ተጠቅመን አናላይሳችንን እንሰራለን። እዚህ ጋር በቀጥታ አናላይስ በመግባት ድጋሜ አናላይስ ጋር ያው 3D መሆን አለበት። ይሄው 3D ስለሆነ እየሰራን ያለን ነው። ራን አናላይስ ብለን ጀስት ራን ነው ማለት ነው።
በዚህ አይነት መልኩ ዲፍሌክሽናችን መጥቶልናል ነው። በቃ ዲፍሌክሽናችንን ቼክ ማድረግ እንችላለን። እዚህ ጋር መግባት ዲፎርም ሼፓችን በኮምቢኔሽን ከፍተኛ ኮምቢኔሽን ነው። የመጀመሪያው ኮምቢኔሽን ይሄ ትልቁ ይሄ ስለሆነ በዚህ አይነት መልኩ ስቴፕ ኦር ኢንቨርስ ማክሲመም ሚኒመም ያወራልና እዚህ ጋር ላይ በኢንቨርስ ማክሲመም ኦር ሚኒመም ብለን እና አፕላይ ብንመለከት እዚህ ጋር ላይ ኮንትሮል አንዱ አድርጎ እንዲያሳየን ከፈለግን ኮንትሮል የሚለው ነገር በመምራት እዚህ ጋር ላይ እንዲመጣልን አድርገን ማየት እንችላለን ማለት ነው። ጀስት በዚህ አይነት መልኩ እያንዳንዱ ፓርት ማየት ይቻላል። እያንዳንዱ ኮምቢኔሽን በእያንዳንዱ ፓርት መመልከት ይቻላል። እዚህ ላይ በዩዜድ ፓርት አድርገን ብንመለከት ይመረጣል። ወይም ቨርቲካል ሪአክሽን ስለሆነ የምንመለከተው ማለት ነው። እያንዳንዱ ኮምቢኔሽን እያንዳንዱ ኢፌክት ማየት ይቻላል ማለት ነው። በዚህ አይነት መልኩ ጀስት በዚህ አይነት መልኩ ዲፍሌክሽናችን እንመለከታለን። ሪፖርትም ባለፈው እንዳየነው ተመሳሳይ ስለሆነ ሁሉም በዚያው መልኩ መመልከት ይቻላል የሚለው ነገር በዚሁ አሳያችኋለሁ። ከዚህ መቀጠል ደግሞ ማሳያችሁ ነገር ተጨማሪ ነገር ምንድነው ፋውንዴሽን ታይፓችን ምንድነው ብናደርገው ከአይዞሌትድ ፑቲንግ ብንጠቀም ፓይልስ ብንጠቀም እንዴት አድርገን ማስገባት የምንችለው የሚለው ነገር በዚሁ አያይዤ ማሳያችሁ ነው። እዚህ ጋር የት ነው የምንሄደው? ቀጥታ ኮምፖነንታችን ጋር በመሄድ ፋውንዴሽናችን መጀመሪያ ዲፋይን ማድረግ እንችላለን። እዚህ ጋር ላይ ፋውንዴሽን ታይፓችን ዲፋይን አድርገን ማስቀመጥ አይዞሌትድ ፑቲንግ የሚላለን እዚህ ጋር ላይ አይዞሌትድ ፑቲንግ የሚለው ሞዲፋይ ብናደርገው ስንት በስንት ሆነ ተቀመጠው የሚለው ነገር እስኪ ቼክ እናደርገው። እዚህ ጋር ላይ አይዞሌትድ ፑቲንግ አለ 4 በ4 ሆነ ተቀመጠው ጀስት እኛ 3 በ3 የሆነ 3 ሜትር በ3 ሜትር የሆነ አይዞሌትድ ፑቲንግ ብናስቀምጥ ዲፋይን አድርገን ብናስቀምጥ በመቀጠል ደግሞ ሌላ አይዞሌትድ ፑቲንግ አዲስ አድ ብለን እዚህ ጋር ላይ ፓይል ፋውንዴሽን ፓይል ግሩፕ ኦር ኖርማሊ አንድ ፓይል ፒር ብቻ አስቀምጠን አባትመንት ላይ እንዲቀመጥ ማድረግ እንችላለን። የዚህ ፓይል ሌንግዙ 12 ሜትር አካባቢ ድረስ ይወርዳል። ወደ መሬት የሚወርደው ነው። ዲያሜትሩ 1 ሜትር የሆነ ነው ይላል። ጀስት ይሄን ነው ኬብል እንወጣና ከዚህ ጋር ላይ ፒር እና አይዞሌትድ የሚሉ ሁለት ነገሮች ዲፋይን ሆነዋል ማለት ነው። እዚህ ጋር ላይ ቀጥታ የት ጋር የምሄደው ከብሪጅ ጋር በመሄድ እዚህ ጋር ላይ ሞዲፋይ አድርገን ብሪጇን አባትመንቷ ላይ ምንድነው ዲያፍራም ሴንትሬድ ፋውንዴሽን ስፕሪንጋቸውን ፒር የምትለውን በፒር መልኩ እንዲመጣልን ማድረግ እዚህ ጋር ላይ ፋውንዴሽን ታይፓችን አይም ሶሪ ወደፊት ፈጠንኩ መሰለኝ። እዚህ ጋር ላይ አባትመንት የምትለው ከገባን በኋላ አባትመንቷን ሞዲፋይ እናደርጋትና ሞዲፋይ ስናደርግ ይሄን የምንገባው መጀመሪያ እዚህ ጋር ላይ ብሪጅ ከሚለው ከመጣን በኋላ ነው። ከዚህ ገብተን ብሪጅ ውስጥ ብሪጁን ነው ሞዲፋይ የምናደርገው ማለት ነው። ብሪጁ ጋር ሞዲፋይ እናደርጋለን። ከዛ ቀጥታ አባትመንት ከምትለው ጋር ገብተን ሞዲፋይ እናደርግና ሞዲፋይ አድርገን የት ጋር ነው የምንሄደው? እዚህ ጋር ላይ አባትመንት ከምትለው ስታርት እና ኢንድ አባትመንት ላይ ነው ቼክ የምናደርገው ማለት ነው። እዚህ ጋር ላይ ክሊክ ስናደርግ የትነገበን አድ የሚያለን አድ ብሪጅ አባትመንት ስንል እዚህ ጋር ፋውንዴሽን ስፕሪንግ ታይፓችን ምን አድርጓት እና ፊክስድ ነው ይልና እኛ አይዞሌትድ ኦል ፓይል ፒር የሚያለ ፓይል ፒር በሚለው ፎርም እንዲቀመጥ የምናደርገው የፓይል ፎርማት ይዞ እንዲቀመጥ ማድረግ እንችላለን ማለት ነው። ስለዚህ ኦር ይሄን ጀስት ያለበትን ሞዲፋይ አድርገን ማስተካከል እንችላለን። እዚሁ ላይ ፓይል ፒር በሚለው ጋር አስገብተን አይዞሌትድ የሚለው ጋር ማስቀመጥ እንችላለን ማለት ነው። ጀስት በዚህ ሞክ ብለን ብንመጣ ይሄኛው ሞዲፋይ ሆኖ ተቀምጧል ፓይል ፒር ማለት ነው። ይሄኛውን እነዚህን ከሁለት እንዲቀመጥ አባትመንት የሚለው ዲፋይን ከተደረገ በኋላ ኦኬ ብለን እንወጣለን። በመቀጠል ደግሞ ቤንት ታይፓችንን ሞዲፋይ ኦር ሾው ብለን ደግሞ እዚህ ጋር ላይ ምን እናደርጋለን? እዚህ ጋር ሙሉን የቤንት
ታይፓችን እዚህ ጋር ቢንት የሚሉትን ሞዲፋይ ኦፍ ብሪጅ ብለን ቢንት ካፓችናል ሞዲፋይ ኮሎም ዳታ ከሚሉት ውስጥ ይሄን ፊክስድ የሚሉትን በሙሉ ምን ማድረግ እንችላለን አይዞሌትድ ፉቲንግ በሚለው ፎርም መቀየር እንችላለን ማለት ነው። ኦል ፒርም ማድረግ ብንችል ኖርማሊ ወደ ፓይል ፋውንዴሽን ይገባል ወደ ውስጥ ማለት ነው። ግን አይዞሌትድ ፉቲንግ እንደከፈለ አይዞሌትድ ፉቲንግ ጀስት እንደፈለጋችሁ ፋውንዴሽን ታይፓቸው በዛ አይነት መልኩ ሪአሬንጅ አድርገን ማስቀመጥም እንችላለን ማለት ነው። ጀስት በዚህ ኦኬ ብለን ብንመጣ ስላይዱን ራሱ ባይ ዲፎልት ቼንጅ ያደርገዋል ማለት ነው። ኦኬ እዚህ ጋር ላይ ስንመለከተው እያንዳንዱን አይዞሌትድ ፉቲንጋችን አስቀምጦና ሁሉን በእያንዳንዱ ፒር ላይ አይዞሌትድ ፉቲንግ ሞዴል አድርጎ አስቀምጧል ማለት ነው። ከእያንዳንዱ ፒሮች ላይ በዚህ አይነት መልኩም ፉቲንግ ታይፓችን አስገብተንም ድጋሜ አናላይዝ እያዘዝን ቼክ ማድረግ እንችላለን። አድኳይት የሆነ ፉቲንግ እስከምናገኝ ድረስ በዚህ ነው ቼክ እያደረግን መቀበል የምንችል መሆኑን በዚሁ አሳስባችኋለሁ። ይህን ድጋሜ ሎዱ እንደነበረ ነው ብሩር በዛ በነበረበት ሎድ ኮምቢኔሽን ላይ አናላይዛችሁን ድጋሚ በማዘዝም ቼክ እያደረጋችሁ ሁሉ ነገር መተማመን ትችላላችሁ። ስለዚህ ፋውንዴሽን ታይፓችሁን ከፊክስ ደግሞ ቼንጅ ወደዚህ ፋውንዴሽን እያስገባችሁ ለዚህም ፋይል ግሩፕ ማስገባት ትችላላችሁ። እያንዳንዱ ፒር ፋይል ግሩፕ ታስገባላችሁ። የፋይል ካፖን ካስገባችሁ በኋላ ፋይል ግሩፕ በማስገባትም ሞዲፋይ ማድረግ ትችላላችሁ ማለት ነው። ስለዚህ ቀለል ባለ መልኩ በዛ አይነት መልኩ እንደዚህ ያደረጋችሁ የራሳችሁን ድሮይንግ በተሰጠ ዲዛይን መሰረት እናንተ ስትራክቸራል ዲቴይሊንጉን መስራትና ማስቀመጥ ትችላላችሁ ማለት ነው። በተረፈ እንግዲህ እናንተ ከዚህ በቀጥታ አሪፍ ነገር ለመስራት የተለያዩ መጽሐፍቶችን በማንበብ እንደዚሁም ደግሞ የተለያዩ ቪዲዮዎችን በማየትም ጥሩ ነገር እንደምታገኙ ተስፋ አድርጋለሁ። እኔም ደግሞ በተቻለ መጠን ለእናንተ ጥሩ የሚባሉ የሶፍትዌሮችና እንደዚህም ደግሞ ትምህርቶችን የማቀርብ ነው የሚሆነው። እናንተ በጊዜያችሁ ላይክ፣ ሰብስክራይብ እና ኮሜንት ማድረጋችሁን አትዘንጉ። አመሰግናለሁ። ሰላም ሁኑልኝ። በሰላም